ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የቻናል ቤተሰቦች። ቻናሌን ሰብስክራይብ ያደረጋችሁና ላይክና ሼር በማከል አብራችሁ እንድትዘልቁ ጋብዛለሁ። ዘውትር መልቀቃቸው ቪዲዮዎች መልእክቶች እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ እንሆን አብራችሁ ስለምትሆኑ እጅግ በጣም አድርጌ አመሰግናለሁ። ለዛሬ ይዤ መጣሁት ጉዳይ በወንዶችና በሴቶች አእምሮ መካከል ልዩነት አለ ወይ የሚል ጥያቄ ነው። ጥያቄውን ካገኘሁት ጥናት ላይ እንመልሰዋለን። አእምሮአችንን በአጉሊ መነጽር ብናየው ከብዙ የደም ስሮችና ውስብስብ የነርቭ መስመሮች ውጪ ምንም የምናየው ነገር አይኖርም። ሆኖም ግን አእምሮአችን የማንነታችን፣ የአስተሳሰባችንና የስሜታችን ሲያልፍም በምክንያትና ውጤት የማመናችን ምንጭ ነው። በዚህም ደግሞ ሁለቱም ጾታዎች የሚታሙ አይደሉም። ግን የዘርፉ ምሁራን የወንድና የሴቶች አእምሮ አንድ ነው ወይስ የተለያየ ሲሉ ይጠይቃሉ። አእምሮአችን ከራስ ቅላችን አውጥተን ለአንድ ሰው ብናሳየው የወንድ ይሁን የሴት የሚለይበት መንገድ በጣም አነስተኛ ነው። ተመራማሪዎች የወንድና የሴት አእምሮ የተለያየ ነው ወይስ አንድ አይነት ነው የሚለው አሁንም ድረስ እየተሟገቱበት ይገኛሉ። ይህንንም ለማወቅ ከሚያደርጓቸው ምርምሮች አንዱ የአእምሮን ትኩረት የሚጠይቁ ተግባራት የሁለቱም ጾታዎች እንዲከውኑ ማድረግ ነው። በዚህም በአጠቃላይ በዓለም ላይ በተሰሩ ምርምሮች ወንዶች ካርታ አንብበው የአንድን ቦታ አቅጣጫ በማወቅና ቦታውን በማግኘት ከሴቶች 50 በመቶ በልጠዋል። በሌላ ወገን ደግሞ ሴቶች በተወሰነ ሰዓት ውስጥ የተለያዩ ተግባራትን በመፈጸም ከወንዶች ልቀው ተገኝተዋል። ተመራማሪዎች ይህንን ለማድረግ የሙከራ ተሳታፊዎችን በ8 ደቂቃ ውስጥ የተለያዩ 3 ተግባራትን እንዲፈጽሙ ማዘዛቸውን ይጠቅሳሉ። ተግባራቱም የሂሳብ ቀመርን ማስላት፣ የካርታ ተሰጧቸውን የአንድ ሆቴል አድራሻ መለየትና መስክ ውስጥ የጠፋ መፍቻን ፈልጎ ማግኘት ነው። በእነዚህ 3 ተግባራት መካከል ደግሞ ትኩረታቸውን ለማሳት ስልክ ይደወልላቸዋል። በዚህ ምርምር ላይ ሴቶቹ በተሰጣቸው ደቂቃ ውስጥ ተግባራቱን መፈጸም ችለዋል። ወንዶቹ ግን አንድን ቦታ ለማግኘት የተጠቀሙትን የካርታ ማንበብ ችሎታ ተጠቅመው የጠፋውን ቁልፍ ማግኘት ላይ አልተሳካላቸውም። ከዚህም በተጨማሪ የሰውን ስሜት በመረዳት በኩልም ስንመጣ ሴቶች የተሻሉ እንደሆኑ ጥናቶች ያሳያሉ። ልዩነቱ በትምህርት ወይስ በተፈጥሮም? በሁለቱም ጾታ መሃል ያለው ልዩነት የመጣው በጾታቸው የተነሳ ነው ብለን ከመደምደማችን በፊት በማስረጃ ማስደገፍ ይኖርብናል። ይህንን ለማረዳት የሁለቱንም ጾታዎች የአእምሮ መዋቅር ማወቅና መተንተን ጠቃሚ ነው። ተመራማሪዎቹ እንደሚሉት ይህንን ልዩነት በተፈጥሮ ከሆነ በአእምሮአችን መዋቅር ላይ ልዩነት መታየት ይኖርበታል። በአማካኝ የወንድ የአንጎል ክብደት የሴቶችን በ10 በመቶ ይበልጣል። ሆኖም ግን የክብደት ልዩነቱ ከሰው ሰውም የተለያየ ሊሆን ይችላል። ማለትም የአንድ ሴት አንጎል የሌላ ወንድን አንጎል ክብደት የሚበልጥበት ጊዜ ይኖራል ማለት ነው። በተጨማሪም ወንዶች በአካል ሴቶችን ስለሚበልጡ አንጎላቸው ከፍ ብሎ ሲመዝን አያስደንቅም። ሆኖም ተመራማሪዎች እንደሚስማሙበት ከሆነ ይህ የአንጎል ክብደት መለያየት ከችሎታ ወይም ከጉብዝና ጋር ምንም ግንኙነት የለውም። በሴትና በወንድ አንጎል መካከል የመዋቅር ልዩነት አለ የሚሉት ፕሮፌሰር ኬቨን ሜሼል በደብሊን ዩኒቨርሲቲ የኒውሮ ባዮሎጂ ተመራማሪ ናቸው። እንደ እርሳቸው ገለጻ ይህ ልዩነት የጾታችን የመራባት ባህሪ የሚቆጣጠር ነው። አእምሮአችን ክፍል ሃይፖታላመስ ተብሎ የሚጠራ በሴቶችና በወንዶች ላይ የተለያየ ልዩነት ነው። ይህ ክፍል በአጉሊ መነጽር ሲታይ የወንዱ ከሴቷ በ6 በመቶ ይበልጣል። ሆኖም ግን የምናየው ልዩነት ከአንድ የወንድ ወይንም የሴት ባህሪ ጋር በቀጥታ ላይገናኝ ይችላል ይላሉ ፕሮፌሰር ኬቨን። ለምሳሌ ወንዶች የበላይነትን ባህሪ የሚያሳይ ቀደምት አባቶቻችን ለመራባት ወይም አጋራቸውን ለማግኘት መወዳደር ስለነበረባቸው ሊሆን ይችላል። በቀደመው ጊዜ ሴትን ለማግኘት ወይም ሌሎች ወንዶችን በልጠው መገኘት የግድ ነበረ። ይህ አሁን ባለንበት ዘመናዊ ዓለም ውስጥ በተለያዩ ጉዳዮች ውስጥ ተገልጦ ልናይ እንችላለን። በሌላ በኩል አንጎላችን መዋቅር ሂፖካምፐስ የሚባለው የሴቷ የወንዱን ይበልጣል። ይህ የጭንቅላት ክፍል አንድን ነገር ከማስታወስ ችሎታ ጋር የተያያዘ ቢሆንም በሴትና በወንድ ላይ ግን ምንም ልዩነት አላመጣም። የሚሰለጥን ነገር ነው። ስለዚህ በሴትና በወንድ አእምሮ መካከል ከሚታየው ልዩነት ይልቅ በግለሰቦችና በጾታ መካከል ሳይለይ የሚታየው ልዩነት ይበልጣል። በቅርቡ ተመራማሪዎች የማግኔቲክ
ሬዞናንስ ኢማጂኔሽን ኢማጂኔቲንግ ኤምአርአይ በመጠቀም በሺ የሚቆጠሩ የሴቶችና የወንዶች አምሮ ለማየት ሞክረዋል። በዚህ ጥናት ውጤትም በሁለቱ ጾታዎች መካከል የሚታየው ልዩነት በጣም ትንሽ ነው። የወንድ አንጎል በክብደት ሲበልጥ የሴት የመውጫ የውጫዊ አንጎል ክፍል ደግሞ ከወንዱ ወፍራም ሆኖ ተገኝቷል። በአጠቃላይ በሴቶችና በወንዶች አንጎል መካከል ያለው አወቃቀር ላይ ትልቅ ልዩነት ያገኙትም ይሁን እንጂ የሴት ወይም የወንድ አንጎል የሚባል ነገር የለም ይላሉ። የአእምሮ መዋቅር ከወንዶች ባህሪና ችሎታ ጋር በቀጥታ ስለመገናኘቱም አሁንም መደምደሚያ ላይ አልደረሱም ተመራማሪዎች። እንግዲህ ተመራማሪዎች እንደሚሉት ከሆነ አእምሯችን በአጉሊ መነጽር ብናየው ከብዙ የደም ስሮችና ውስብስብ የሆኑ የነርቭ መስመሮች ውጭ ምንም የምናየው ነገር የለም። ሆኖም ግን አእምሯችን የማንነታችን ያስተሳሰባችንና የስሜታችን ሲያልፍም በምክንያትና በውጤት የማመናችን ምንጭ ነው። በዚህ ደግሞ ሁለቱም ጾታዎች የሚታሙ አይደሉም። ግን የዘርፉ ምሁራን የወንድና የሴት አእምሮ አንድ ወይስ የተለያየ ነው ሲሉ ይጠይቃሉ። የአእምሯችን ከራስ ቅላችን አውጥተን ለአንድ ሰው ብናሳየው የወንድ ይሁን የሴት የሚለይበት መንገድ በጣም አነስተኛ ነው። ተመራማሪዎች የወንድና የሴት አእምሮ የተለያየ ነው ወይስ አንድ ነው ለሚለው ጥያቄ አሁንም ድረስ የተሟገቱ ነው። ነገር ግን ስራዎች በመከወን ደረጃ በተለይ ሴቶች በዚህ ጋር በኮምፒውተር ላይ የጻፉ በዚህ ጋር ስልክ እያወሩ በዛ ጋር ሌላኛውን ሰው ማናገር የሚችሉበት ሰፊ ጥበብ አላቸው። ይህንንም ለማወቅ እንግዲህ ከሚያደርጓቸው ምርምሮች አንዱ የአእምሮን ትኩረት የሚጠይቁ ተግባራት የሁለቱን ጾታዎች እንዲከውኑ ማድረግ ነበረ። በአጠቃላይ እንግዲህ በዓለም የተሰሩ ምርምሮች የወንዶች ካርታ አንብበው በአንድም ቦታ አቅጣጫ በማወቅና ቦታውን በማግኘት ከሴቶች 50% በልጧል። በሌላ ወገን ደግሞ ሴቶች በተወሰነ ሰዓት ውስጥ የተለያዩ ተግባራትን በመፈጸም ከወንዶች ይልቅ በልጠው ተገኝቷል። በተለይ ሴቶች በአንድ ጊዜ ብዙ ነገሮችን የመከወን ክህሎታቸው በጣም የሚያስገርመኝ ነው ራሴ። ተመራማሪዎች ይህንን ለማድረግ የሙከራ ተሳታፊዎችን በስምንት ደቂቃ ውስጥ የተለያየ 3 ተግባራትን እንዲፈጽሙ ማዘዛቸው ይጠቀሳል። ተግባራቱ በሂሳብ ቀመር ማስላት፣ የካርታ ተሰጧቸውን የአንድን ሆቴል አድራሻ መለየትና መስክ ውስጥ የጠፋ መፍቻን ፈልጎ ማግኘት ነበረ። በእነዚህ 3 ተግባራት መካከል ደግሞ ትኩረታቸውን ለማሳት ስልክ ይደወልላቸው ነበር። እንግዲህ ወንዶች ደግሞ አንዳንዴ አንድ ነገር ብቻ መከወን የምንችል ይመስለኛል፣ ምናልባት ከሰው ሊለያይ ይችላል። በዚህ ምርምር ላይ ሴቶች በተሰጣቸው ደቂቃ ውስጥ ተግባራቱን መፈጸም ችለዋል። ወንዶች ግን አንድን ቦታ ለማግኘት የተጠቀሙትን የካርታ ማንበብ ችሎታ ተጠቅመው የጠፋውን ቁልፍ ማግኘት ላይ አልተሳካላቸውም። ከዚህም በተጨማሪ የሰውን ስሜት በመረዳት በኩል ስንመጣ ሴቶች የተሻሉ እንደሆኑ ጥናቶች ያሳያሉ። እንግዲህ ልዩነቱ ውስጥ በትምህርት ወይስ በተፈጥሮ መጣ ለሚለው በሁለቱም ጾታ መካከል ያለው ልዩነት የመጣው በጾታቸው የተነሳ ነው ብለን ከመደምደማችን በፊት በማስረጃ ማስደገፍ ይኖርብናል። ይህንን ለመረዳት የሁለቱም ጾታዎች አእምሮ መዋቅር ማወቅና መተንተን ጠቃሚ ነው። ተመራማሪዎች እንደሚሉት ይህ ልዩነት በተፈጥሮ ከሆነ በአእምሯችን መዋቅር ላይ ልዩነት መታየት ይኖርበታል። በአማካኝ የወንድ አንጎል ክብደት የሴቶችን በክብደት በ10% ይበልጣል። ሆኖም ግን የክብደት ልዩነት ከሰው ሰው የተለያየ ሊሆን ይችላል። ማለትም የአንድ ሴት አንጎል የሌላውን ወንድ አንጎል ክብደት የሚበልጥበት ጊዜም ይኖራል ማለት ነው። በተጨማሪም በወንዶች በአካል ስለሚበልጡን አንጎላቸው ከፍ ብሎ ቢመዝን አያስደንቅም። ሴቶችን በአካል ስለሚበልጧቸው ወንዶች። ሆኖም ተመራማሪዎች እንደሚስማሙበት ከሆነ ይህ የአንጎል ክብደት መለያየት ከችሎታ ወይም ከጉብዝና ጋር ምንም አይነት ግንኙነት የለውም። ስለዚህ በሴቶችና በወንዶች መካከል አንጎል መካከል የመዋቅር ልዩነት አለ የሚሉት ፕሮፌሰር ኬቨን ሚሼል በደብሊን ዩኒቨርሲቲ የኒውሮባዮሎጂ ተመራማሪ ናቸው። እንደ እርሳቸው ገለጻ ይህ ልዩነት የጾታ የመራባት ባህሪን የሚቆጣጠር ነው። ከአእምሯችን ክፍል ሃይፖተላመስ ተብሎ የሚጠራው በሴቶችና በወንዶች መካከል ያለው የተለያየ ነው። ይህ ክፍል በአጉሊ መነጽር ሲታይ የወንዱ ከሴቷ በ6% ይበልጣል። ሆኖም ግን ይህ የምናየው ልዩነት ከአንድ የወንድ ወይንም የሴት ባህሪ ጋር በቀጥታ ላይገናኝ ይችላል ይላሉ ፕሮፌሰር ኬቨን። ለምሳሌ ወንዶች የበላይነት ባህሪ የሚያሳይ ቀደምት አባቶቻችን ለመራባት ወይም አጋራቸውን ለማግኘት መወዳደር ስለነበረባቸው ሊሆን ይችላል። በቀደመው ጊዜ ሴትን ለማግኘት ሌሎች ወንዶችን በልጠው መገኘት የግድ ነበረና፣ ይህም ደግሞ አሁን ባለንበት ዘመናዊ ዓለም ውስጥ በተለያዩ ጉዳዮች ውስጥ በልጦ ወይም ከፍ ብሎ ለመገኘት መሆኑን ልናይ እንችላለን። በሌላ በኩል አንጎላችን መዋቅር ሂፖካምፐስ የሚባለው የሴቷ የወንዱን ይበልጣል። ይህ የጭንቅላት ክፍል አንድን ነገር ከማስታወስ ችሎታ ጋር በተያያዘ ቢሆንም በሴትና በወንድ ላይ ምንም ልዩነት አላመጣም።